ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው መስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ሰነበታችሁ የመጻቱ አባች ነጋሪ ቤተሰቦቻችን ኢትዮጵያውያንና ኤርትራውያን በዩቲዩብና በጂኤምኤም ቴሌቪዥን የምትከታተሉን ወገኖች በየሳምንቱ ወደናንተ እናቀርባቸውን የቤተክርስቲያን ሰርግ አካባቢ የሚከሰቱትን መረጃዎች ይዘን ዛሬም ተገኝተናል። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን ይለናል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1። ለመሆኑ የሁለት ወይም የሶስት ቀናት ድንኳን ደኩኖ ቋሚ መኖሪያ ነው ብሎ ወዳጆቹን ሰብስቦ ቤት ሰራሁ ብሎ ለማስመረቅ ድግስ የደገሰ አለን? ወይስ መንግስትን ካርታ ካልተሰጠኝ ብሎ ጥያቄስ ያቀርባልን? ተደላድዬ እየኖርኩ ነው፣ ማዕበልም ንፋስም አያሰጋኝ፣ ዝናብም ቢመጣ እድሜ ለተወጠረው ሸራ ውስጡ ተኝቼ ዘና ብዬ እንቅልፍ ይወስደኛል የሚል ከሰነፍ መካከል የተቀላቀለ እንጂ እንዴት አድርጎ እንደ ቋሚ ቤት ይቆጠራል? ዛሬም ይህችን ትንሽ ንፋስ ሊገፈትራት በቀራት ዓለም ተደላድለን ልክ ቤት የሰራንና ያገኘን መሳዮች፣ ለዋናው ቤታችን ልባችን በናፍቆት የማይሞላ የድንኳን አዚመኞች፣ በገመድ በተወጠረ ሸራ መሳይ ፍቅር ንድፍ ያደረገን ምን ይሆን? በደቂቃ ንቅልቅል ይላል ሲባል እንደዚህ እንኳን ላለመስማት የሚያታግለው በቤተ ክርስቲያን ላይ የተጫነ ንዛዜስ ምን አይነት ይሆን? ዘለቂታዊ የሆነ ንፋስም ጎርፍም ማዕበልም ቢመጣ በጠንካራ አለት ላይ የተመሰረተ ቤት እንዴት ሰው አይናፍቀውም? ድንኳን ዘላለሜስ የምንሆነው እስከ መቼ ነው? የገነባናቸው ለእኛ ውብና አስተማማኝ የመሰሉን የኑሮና የህይወት ስርዓታችን አጎንብሰን ከምንወጣበት ገድጋዳ ሸራ የተለዩ አይደሉም። ጥለናት እጥፍጥፍ አድርገናት ካስማዎቹ ንቅልቅል አድርገን እንደምንነሳው ጊዜያዊ ጥቅም ሰጪ አይነት ነው፣ ወደድንም አልወደድንም። ሰማይ የደረሰ እውቀትም ሀብትም ገንዘብም ቢኖረን በፀሐይ የነተበችው ሸራዋ ቢጤ ነው ከሰማዩ ጋር ሲስተያይ። ደግሞ የትም በተገኘው ቦታ ለሚተከል ማንም ርስቴን ወረሰ ብሎ ለማይካሰስበት እንደ ተተክሎ ፈራሹና ወላላቂው እንደዚያው ነን በምንም አይነት የኑሮ ደረጃ ብንኖር። ካልተነጠቅን በስተቀር ፍጻሜያችንን የሚጠባበቁ አፈር ውስጥ ያሉ ጉንዳኖች አሉ፣ ግድ ነው ልንሰጣቸው። ይሄ ፈጽሞ ሟርት አይደለም። እስኪ ማን ይሆን የተተከለውን ድንኳን ለታሪክ እንኳን ፎቶ አንስቶ የሚያውቅ? ለትውስታም ለትዝታም አይበቃማ። ይሄው ነው እድሜያችንን ጭርስ ምጥጥ ያደረገብን፣ ቅንጣት መታሰቢያ ለሌላቸው። ድንኳንዬ እያልን የምንመካበትና የሰማይ ዋናው ቤት ለቀለለብን ምርጡና ዘመናዊ ቤት ላይ ልባችን ይሁን። እሱም ኢየሱስ ክርስቶስ ከሠራው ቤት ይልቅ አንድም የለምና ለሱ እንረባረብ። እድሜያችን እዚህ ላይ ጥንቅቅ ቢልም አይቆጭም። የምጽአቱ አዋጅ ነጋሪዎች ድምፃችን ነው። የዚህኛው ሳምንት ከድንኳን አስፈትላኪ ወሬ ይዘን መተናል። አቅራቢው ብስራት ታደሰ ነኝ። ለዛሬ የያዝናቸውን እነዚህ ናቸው ልጠቁማችሁ። ታዋቂዋ የአሜሪካን ቶክ ሾው ሆስት ኦፕራ ዊንፍሪ ስለተናገረችው ከባድ ንግግር፣ የኢየሱስ ክርስቶስ ስም ጥላቻ ስለመግነኑ፣ የትንቢቶች በፍጥነት ፍጻሜ ማግኘታቸው፣ እንደዚሁም በ12 ዓመቷ የጾታ ቅያሪ ያደረገችውና ያስከተለባትን ትልቅ መከራም ደግሞ እንደዚሁ እናያለን። በኢንዶኔዥያ የቅዱሳን ግድያው ስለመቀጠሉም እንመለከታቸዋለን። ወደ መጀመሪያው ሳቀና በሰራዊት ጌታ እግዚአብሔር ላይ ያላገጡ ወይም የቀለዱ ሰዎች መጨረሻቸው ምን ይሆን? በዘመናችን እጅግ በጣም ታዋቂና አዝናኝ የሆነችው የአሜሪካን ቶክ ሾው ሆስት የ68 ዓመቷ ኦፕራ ዊንፍሪ ብዙ መጽሐፍትንም በመጻፍ የምትታወቅ ሲሆን ከ3.5 ቢሊዮን ዶላር ከሀብት መጠን በላይ ሲኖራት 300 ሺህ ዶላር በወር ገቢ ያላት ናት። ባለፈው ከአድናቂዎቿ መካከል አንዷ ተነስታ እንዲህ የሚል ጥያቄ ያቀረበችላት፣ አንቺ ግብረ ሰዶማዊነትን ትደግፍ ያለሽ፣ ስለዚህ ዛሬ ብትሞቺ ወደ ገሃነመ እሳት እንደምትሄጂ ታውቅ ያለሽ ስትላት፣ ለማምንበት ነገር ኃላፊዋ እኔ ብቻ ነኝ፣ ደግሞም የእኔ አምላክ ጥቁርም ነጭም ግብረ ሰዶምም ሁሉንም ይፈቅዳል በማለት ተናገረች።
ጨምራም እንዲህ አለች I've seen it in the Bible. It clearly states that homosexuality is wrong. And I feel that you are a powerful woman and you have done so much. And if you are going to represent yourself as a Christian and then you're going to go on the show and say that you also support that, it's double standarding. Well, I have a different view of Christian than you do. Okay? And The God I serve doesn't care whether you're tall or short or whether you were born black or Asian or gay. And so that's just a difference of belief. And I don't expect to change your belief today because I have just before I came down here, I'm late today because I was in the makeup room arguing with somebody who was telling me how all gay people are going to hell. And now I'm going to hell with all the other gay people for doing the show. I take full responsibility for my going to hell or heaven. ነፍሴ ወደ ገሃነም ሰዓት ለመሄድ ኃላፊነቱ የኔ ብቻ ነው በማለት የእርሷን ካነሳን አይቀር አንዳንዶችን በትቢት ተወጥረው ወዲያው ስለተነፈሱት ሰዎች እስኪ ትንሽ የተወሰኑትን እናውሳቸው። ጆን ሌነን ይባላል። በዘመኑ ዘ ቢትልስ የተሰኘውን የሙዚቃ ባንድ በ1960ዎቹ የባንዱ ዋናው መስራች ነበር። በ1966 የአሜሪካን ሜጋዚን በተባለው መጽሔት ላይ በተደረገለት ቃለ ምልልስ ሲናገር ክርስትና በቅርቡ ይጠፋል፣ ደግሞ ይቆማል። ስለዚህ መስማት የለብኝም። ደግሞ በጣም እርግጠኛ ነኝ። ኢየሱስ ደና ሰው ነበር፣ ነገር ግን ትምህርቶቹ በጣም ቀላል ናቸው። በአሁኑ ጊዜ እኛ ከሱ ይበልጥ ታዋቂ ነን። ከኢየሱስ ይልቅ እኔ በጣም ታዋቂ ነኝ። ጆን ሌነን እነዚህ ንግግሮች ማለትም የሱ ባንድ ከኢየሱስ ይልቅ ታዋቂነትንና ተወዳጅነትን እንዳገኘ ኩራት በተሞላበት ሁኔታ ተናገረ። ከጥቂት ጊዜ በኋላ 6 ጊዜ በጥይት ተመትቶ ሕይወቱ አልፏል። ሌላው የምናየው ታንክሬዶ ኔቨሲዮን ለብራዚል ፕሬዝዳንትነት በተወዳደረበት ጊዜ 500,000 መራጭ ባገኝ ራሱ እግዚአብሔር እንኳን ቢመጣ ከፕሬዝዳንትነት አያስነሳኝም ሲል ተናገረ። አሁን ያሰበውን ያክል ምርጫ አገኘ፣ ነገር ግን ከቃለ መሐላው አንድ ቀን በፊት በድንገት ታሞ ሕይወቱ አልፏል። ሌላዋ ሩቅ ዘመን የማይባል ትዝታችን የሆነችው የታይታኒክን መርከብ የሰራው ሰው መርከቡን ሰርቶ ከጨረሰ በኋላ ጋዜጠኛ መጥቶ መርከቡ ምን ያክል አስተማማኝ ነው ሲለው በኩራት ድምፅ ራሱ እግዚአብሔር እንኳን ሊያሰጥመው አይችልም በማለት መለሰ። ያም በተናገረ ከጥቂት ጊዜ በኋላ መርከቡ እጅግ ብዙ ሕዝብ እንደያዘ በአንድ ትልቅ የበረዶ ክምር ምክንያት እስከነሰሪው ሰጠመ። በባህሩም ከነበሩት መካከል አንዲት ሕይወቷ የተረፈች ሴት ታይታኒክ የተባለ ፊልም እንደ አይን ምስክር ሆኖ ተሰርቶ ትልቅ ዝናን ያተረፈ መሆኑ ይታወቃል። ማርሊን ሞንሮ ወደ ተባለ በዘመኑ ታዋቂ ስዕሏ አሁንም ድረስ ፎቶ የሚታየው በየቦታውና ቁንጅናዋ የሚነገርላት ተዋናይቷ በአንድ ወቅት ወንጌላዊ ቢሊ ግራም ወዳለችበት ስፍራ ሄደው መንፈስ ቅዱስ የምሥራቹን እንድነግርሽ ወደ አንቺ ልኮኛል ብለው ቃሉን ነግረዋት ሰምታ ከጨረሰች በኋላ ያንተን ጂሰስ አልፈልግም በማለት ጥላቸው ሄደች። ይህ በሆነ በአንድ ሳምንት ጊዜ ውስጥ በምትኖርበት አፓርትመንት ውስጥ በኦቨርዶዝ ሞታ ተገኝታለች። ሌሎችንም ብዙ አርቲስቶች ታዋቂና ተራ ሰዎችንም ጭምር መጥቀስ እንችላለን። በእግዚአብሔር ላይ ያልተገባ ነገር በመናገራቸው ዕድሜያቸውን አሳጥረዋል። ትቢት ውድቀታቸውን ካስከተለችባቸው ከነ ናቡከደነጾር፣ ከነ ፈርዖን፣ ከነ ሄሮድስ መማር ይቻላል። በቁማቸው በትል እንደተመቱት እንደ በሬም ሳር እንደጋጡት በእርግጥም እግዚአብሔር አይዘበትበትም። እግዚአብሔር እጅግ ታጋሽ፣ እጅግም የሚፈራ፣ ለፍርድም የማይቸኩል ግን የሚቀጣና የሚመልስ ማንነቱንም የሚያሳይ ነው። አሁን እግዚአብሔር ዛሬም አይዘበትበትም። በተለይም የክርስቶስ መምጫው አካባቢ በርካታ ዘባቾች እንደሚበዙ ይታወቃል። እንደዚያም ሆኖ ወደ ራሱ መለስ ይሉ ዘንድ እጁን ያሳያቸዋል እንጂ የቁጣው ሰዓት መገለጫው አይደለም። እኛ ግን ይህንን ስናይ የበለጠ እያከበርነውና እየፈራነው ምጽአቱን የምንጠባበቅ ነውን። አምላካችን በስራ ላይ ነው። የዘገበችልን ሮማን መዝሙር ነች። ቀጣይ ወሬያችን ያተኮረው ባለፈው ሳምንት ስለ ኢየሱስ ጠል ሚዲያዎች መዘገባችን የሚታወስ ነው። ታዲያ ኢየሱስ ክርስቶስ በቃሉ እንደተናገረው
ስለ ስሜ ተጠላችሁ ትሆናላችሁ ብለዋል። በተለይም ደግሞ በዚህ በመጨረሻው ዘመን ይበልጡኑ እየባሰበት ሄደዋል። ሰይጣን እጅግ የሚጠላውና የሚፈራው ስም ቢኖር ይህ የኢየሱስ ክርስቶስ ስም ነው። ነገር ግን እግዚአብሔር ከስሞች በላይ የሆነውን ስም በሰማይም በምድርም ከየትኛውም ዓለም በላይ ያለውን ታላቅ ስም ሰጠው ይለናል። በተለያዩ አገራት የእኛን አገር ጨምሮ የወንጌልን እውነት የሚናገሩ ወገኖች ላይ ከፍተኛ የሆነ ወከባና እንግልት እየደረሰባቸው ይገኛል። ታዲያ ተመሳሳይ የሚያደርጋችሁን ተግባር ልናወሳችሁ ወደድን። ለአብነት ያክል ጥቂቱን እንድናሳያችሁ። Just won the biggest fight of your career. America doesn't want to hear your thoughts on Jesus. So what's going on here? Well, the prince of darkness, the devil himself, is pushing an agenda. His agenda is to make every single Christian shh, silent. Keep preaching. Jesus died on the cross for you. There is no other name under these heavens by which anyone can be saved. Except, let him take it, except through the name of Jesus. I'm not resisting arrest, but I didn't say anything wrong. If Jesus died on the cross, I will still preach it. I will still preach about Jesus. Okay? መዳን በሌላ በማንም የለም ይላል። እንድንበት ዘንድ ከሰማይ ወደ ምድር የወረደ አንድ ስም አለ፣ እርሱም ኢየሱስ ይባላል። ኢየሱስ ይወዳችኋል፣ ኢየሱስ ሞቶላችኋል፣ ኢየሱስ ክርስቶስ ያድናል። መጽሐፍ ቅዱስ ሲናገር ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል። የምትከታተሉት የምጽአቱ አዋጅ ነጋሪ ዜናችንን ነው። መረጃዎቻችንን ለሌሎች ሼርና ሰብስክራይብ በማድረግ አብረን እናገልግል። ትንቢቶች በፍጥነት ፍጻሜ ስለ ማግኘታቸው ወደሚያትተው መረጃ እናመራለን። መጽሐፍ ቅዱስ ውስጥ ከተጻፉት ትንቢቶች ሁሉም ማለት ይቻላል ፍጻሜን እያገኙ ሲሆን፣ ትንቢቶቹ በፍጥነት ሲታዩ ብዙ የመጽሐፍ ቅዱስ አጥኚዎችንም እያስገረመ ይገኛል። በትንቢተ ሕዝቅኤል ምዕራፍ 7 ከቁጥር 5 እስከ 27 ላይ የሚናገረው ክፍል ቀንጨብ አድርገን ስናቀርበው እግዚአብሔር እንዲህ ይላል፣ ተሰምቶ የማይታወቅ መዓት ይመጣል፣ ፍጻሜ መጥቷል፣ በአንቺ ላይ ተነሳስቷል፣ እነሆ ደርሷል። እናንተ በምድሪቱ የምትኖሩ ሆይ የጥፋት ፍርድ መጥቶባችኋል፣ ጊዜው ደርሷል ይላል። በራእይም ላይ ምዕራፍ 8 ቁጥር 13 ላይ አየሁም አንድ ንስር በሰማይ መካከል እየበረረ በታላቅ ድምፅ፣ ሊነፉ ያላቸው የሦስት መላእክት መለከት ስለሚቀረው ድምፅ በምድር ላይ ለሚኖሩት ወዮላቸው፣ ወዮላቸው፣ ወዮላቸው ሲል ሰማሁ ይላል። ይህም ትንቢት በአሁኑ ጊዜ እየተፈጸመ የሚገኝ ይመስላል። በዚህ መጽሐፍ ላይ በግልጽ የምድር ሲሶ ደን እንደሚወድምም ይናገራል። ከዚህ የተነሳ በተለይም ደግሞ በአሜሪካና በአውሮፓ ከፍተኛ የሆነ የደን ቃጠሎ ተነስቶ ጥፋትን አስከትሏል። ብዙዎችን የሥነ መለኮት ምሁራንም በዚህ ሐሳብ ሲስማሙ ይታያል። ምንጩ ከክርስቲያኒቲ ቱዴይ ነው። ከአፍታ ቆይታ በኋላ እንገናኛለን። የናፈቀንን የሙሽራችንን የኢየሱስን መምጣት በመናፈቅና በማሰብ በመሠረተ ክርስቶስ መዘምራን በኢየሱስ ቤት በጌታዬ በሚለው ዝማሬ ቆይታ አድርገን እንመለሳለን።
ተመልሰናል የተወደዳችሁ የምጻቱ አዋጅ ነጋሪ ቤተሰቦቻችን። እንግዲህ እንደሰማነው ዝማሬ ወደ ተዘጋጀልን ቤት ለመግባት ብዙ ዋጋ የከፈልንለትን ወዳጅ በቀላሉ እንዳናጣው የቀደመውን ፍቅር አጥብቀን ይዘን ሙሽራችንን ለመቀበል እንሰናዳ። ባለፈው ሳምንት ከ7 እስከ 14 ዓመት ላሉ ታዳጊያን ምን ያክል ክፉ አይኑን እንደጣለባቸውና ወላጆችም ነቃ ይሉ ዘንድ መረጃ ማቅረባችን ይታወቃል። ዛሬም በ12 ዓመቷ የጾታ ቅያሪ ያደረገችውና ያስከተለባትን ትልቅ መከራ እናያለን። ምንድን ነው የሆነው? ፀሐይ መኮንን የዘገበችውን እንደዚህ ያቀርበዋለሁ። ነዋሪነቷ በካሊፎርኒያ የሆነ ክሎይኮይ የተባለች የቀድሞ ጾታ ቅያሪ እንዴት ወደዚህ አስከፊ ሕይወት እንደገባችና አስከፊነቱን በቀረበላት ቃለ መጠይቅ እንዲህ ትላለች። የ12 ዓመት ልጅ ሳለሁ ነበር እንዲህ አይነቱ ሐሳብ በውስጤ መመላለስ የጀመረው። ብቸኝነትና በራስ አለመተማመን ያጠቃኝ ነበር። ወደ ወላጆቼ በመሄድ እኔ ሴት አይደለሁም የወንድነት ስሜት ነው ያለኝ፣ ስለዚህ የሕክምና እርዳታ እንደምፈልግ ስነግራቸው በመስማማት ወደ ጠቅላላ የሕፃናት ሕክምና ሲወስዱኝ በሐኪሞች የተነገረኝ ወንድ እንደሆንኩና መፍትሄውም ጾታዬን መቀየር እንደሆነና ያንን ሳደርግ ካለብኝ የማንነት ጥያቄና ጭንቀት እንደሚሻለኝ ነገሩኝ። በዚያን ጊዜ ጾታን የመቀየሩ ጉዳቱን በግልጽ ልረዳው አልቻልኩም። አዎ ያኔ በለጋነት እድሜዋ ማለትም ከ13 ዓመቷ ጀምሮ ሆርሞን መውሰድ እንደጀመረችና በ15 ዓመቷ ደግሞ ጡቶቿን እንዳስቆረጠች ትናገራለች። አሁን ላይ ግን ይሄ ሁሉ ቁጭት ላይ ጥሏታል። ክሎይ የተለያዩ እድገትን የሚገቱ መርፌዎችን ተወክታለች። በእነዚህ ጊዜያትም ከተለያዩ በዕድሜ እኩያዎቿ ከሆኑና እንዲሁም ከእሷ ካነሱ ራሳቸውን እንደ ወንድ ከሚቆጥሩ ሴቶች ጋር የትራንስጀንደር ትምህርት ተካፍላለች። ይህ ከተፈጥሮ ውጭ የሆነ ውሳኔዋ በጤንነቷ ላይና በስነ ልቦናዋ ላይ ትልቅ ጉዳት አምጥቶባታል። ለምሳሌ ያክል የፊኛ ችግር እንዳለባትና በሽንቷ ላይም የረጋ ደም እንደምታይ እንዲሁም ለተለያዩ የካንሰር በሽታዎች የመጋለጥ እድሏ ሰፊ እንደሆነና ሌሎች ከዚህ አይነቱ የከፋ ውሳኔ ራሳቸውን እንዲጠብቁ በተለይም ወላጆች ልጆቻቸውን ወደዚህ አይነት መጥፎና አደገኛ ሁኔታ ሳይገቡ ከፍተኛ ክትትልና እንክብካቤ እንዲያደርጉላቸው በማለት ምስክርነቷን ሰጥታለች። አዎ ትውልዱ እጅግ የሚያሳዝን ሁኔታ ላይ ነው ያለው። እንግዲህ እግዚአብሔር አምላክ ሲፈጥረን ፈጽሞ አልተሳሳተም። በመዝሙረ ዳዊት ግሩምና ድንቅ ሆኜ ተፈጥሬ ያለውና አመሰግንሃለሁ፣ ሥራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች ይለናል። ምንም እርማትም አስተያየትም የማይሰጠው አምላክ ሥራ ውስጥ መግባት ከእርሱ ጋር መጣላት ነው፣ የተጣላውም ይደቃል። እንዲህ ያለ ሰይጣናዊ ሐሳብ እየተፈታተናችሁ ያላችሁ ወጣቶች መፍትሄው ቶሎ ወደ እግዚአብሔር መመለስ ብቻ ነው። ጌታ ሊመጣ በደጅ አካባቢ ከሚታዩ ክፉ ድርጊቶች መካከል አንዱ ነው። እኛ ግን መንቃት፣ ሌሎችንም ማንቃት ይሆንልን። ከዚሁ ጋር ተያይዞ በአሜሪካ ፋርጎ ግዛት ሰሜን ዳኮታ ውስጥ በአንደኛና ሁለተኛ ደረጃ ትምህርት ቤት ውስጥ ለዘመናት እንደ መርህ ከትውልድ ትውልድ ተሸጋግሮ የመጣውን የእግዚአብሔር ቃል መርህን በመሻርና በሰዶማውያን የተተካውን የከንቲባውን ከንቲባ በማስቆጣት ሕጉ ዳግም እንዲሻር ሆኗል። ይህ የሚያመለክተው እግዚአብሔር ቅሬታ እንዳለው ብዙዎችን አስማምተዋል። አዎ
ዓለምንም የሚያስሉ ያምልኮ መልክ ያላቸው ኃይሉን ግን የካዱና ሃይማኖተኞች እንዳሉ ሁሉ እግዚአብሔርን እየመሰሉ አሁን እኔ አልኖርም ክርስቶስ እንጂ ብለው የጨከኑ ድንኳን ምኑ ያጓጓል ያሉ የመስቀሉን መንገድ መርጠው እየገሰገሱ ያሉ አሉ። ሽልማት በሰማይ የሚጠብቃቸው እኛም እንድንርሱ ሆነን አንተ በጎ ታማኝ ባሪያ እንድንባል የሚያስተኙ ሳይሆን የሚያነቁና የክርስቶስ ጀግና የሚሆኑ ትውልድ እንሆን። እንንቃ፣ እናነቃቃ። ምንጩ ሲቢኤን ኒውስ ነው። ቀጣይ ያደረግነው መረጃችን ወደ ኢንዶኔዥያ አስኬደናል። በአንድ የፖሊስ ኮማንደር ምክንያት በአንድ ክርስቲያን ቤተሰብ አባላት ላይ የግድያ ወንጀል መፈጸሙ ብዙዎችን አሳዝኗል። ይህ ተግባር የተፈጸመው ከፍተኛ የሆነ ጥላቻ በመፈጠሩ ምክንያት ነው። በዚህ ምክንያት የኢንዶኔዥያ መንግሥት በድርጊቱ ማዘኑን ገልጿል። ከዚህ በፊት በኢንዶኔዥያ ታላቅ መንፈሳዊ እንቅስቃሴ ተቀስቅሶ እንደነበር የታሪክ ማህደር ያስታውሳል። እንግዲህ በጨለማውና በብርሃኑ መንግሥት ያለው መጋደል በዓለም አቀፍ ደረጃ እየጨመረ ነው የሚሄደው። ምክንያቱ ከተባለ የዲያብሎስ ቀኑ እየደረሰበት ነው፣ የእኛም ቀናችን እየደረሰልን ነው። ብዙ ሥራ እንደሚጠብቀው ሰው ራሳችንን አዘጋጅተን መከሩ ውስጥ እንቀላቀል። ምንጩ ሲቢኤን ነው። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ሐዋርያ ሥራ ምዕራፍ 1 ከቁጥር 7 እስከ 8 ጌታ ኢየሱስ ክርስቶስ ያዘዘን ነው። እግዚአብሔር በራሱ ሥልጣን የሚያደርገውን ወራትን ዘመናትን በእርግጠኝነት ይሄ ነው ብለን ለማውራት አቅም ባይኖረንም በምልክቶች ግን መጥለቅለቃችን ሳይታለም የተፈታ ነው። ሰሞኑን በዓለማችን ጦርነቱ እንዳለ ሆኖ ምን ሆና ከረመች? በተለይም በእኛው አህጉር ያሉቱ ካልን እነ የመን፣ ሱዳንና ናይጄሪያ አካባቢ የከፋ ጎርፍ መጥለቅለቅ ደርሶባቸዋል። የምጣር ሲጀማምር አካባቢ ከሚታዩት አንዱ ይመስላል። አይተነው እንመለሳል። ይህንን ያሳየናችሁ በሩ ክፍት ስለሆነ ነው። በሩም ክርስቶስ ነው። ለዘላለሙ ሕይወት የሚገባውም አሁን በሕይወት ሳለን እንጂ ከሞት በኋላ ሰዎች ለእኛ በጸለዩልን አይደለምና፣ በሩ ድጋሚ ላይከፈት ሳይዘጋ ግቡበት። የፍቅሩና የምሕረቱ ጥያቄ ደግሞ ተፈጸመ የሚባልበት ቀን አለና ውትወታችን ለዚያ ነው። እንግዲህ ለዕለቱ ያዘጋጀነው የምፅዓቱ አዋጅ ነጋሪ የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩት። በቴክኒኩ ደግሞ ወንድማችን ይልቃል አስራት፣ እንዲሁም ዜና በመጻፍ እህታችን ፀሐይ መኮንንና እህታችን ሮማን መዝሙር ነበሩ። ሐሳብ በመስጠት
አንዳንድ መረጃዎችን በማቀበል አብራችሁን የቆማችሁ በተለያዩ ዓለማት ሆናችሁ የምትጸልዩልንም ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ ማለት እንፈልጋለን። አሁንም አብሮነታችሁ ከኛ ጋር ይሁን። በገንዘብም እንድታግዙን ቀኝ እጃችሁን በጣም እንሻለን። አድራሻችንን ስክሪኑ ላይ ታገኙታላችሁ። በጂኤምኤም ቲቪ በኤርትራም ያላችሁ እጅግ በጣም ብዙ ወዳጆቻችን ጸልዩልን። ብዙዎችም መረጃዎቹን እያዩ ለምጽአት ራሳቸውን እንዲያዘጋጁ ሼር አድርጉላቸው። እኛም በብዙ ድካምና ጉድለት እያገለገልን ስለሆነ ቢያንስ ሰብስክራይብና ላይክ በማድረግ አግዙን። ጌታ ቢፈቅድና ብንኖር በሌሎች መረጃዎች በሚቀጥለው ሳምንት እንገናኛለን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን፣ አሜን። በደህና ሁኑ። ተመልሼ መጥቻለሁ። የተወደዳችሁ የምጽአቱ አዋጅ ነጋሪ እድምተኞቻችን፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ያለው ጌታ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 40 ላይ ሕይወት ያውም የዘላለም ሕይወት ሊሆንልን ወደ እርሱ መጥተናል፣ ሕይወትንም አግኝተናል፣ እኛም የተካፈልነውን ደስ የሚያሰኘውን የእረፍት ሕይወት ኑ ቅመሱት፣ ተካፈሉት እያልን የምሥራችሁን እናወራላችኋለን። ይሄ በመታረቅ ይጀምራል፣ ይቅርታውን በመቀበል ይቀጥላል። ክርስቶስ ኢየሱስን የማያምን በኃጢአት በሰይጣን በሞት ግዛት ስር ስላለ ነፃ የሚያወጣው ክርስቶስ በነፃ ሲሆን የሚፈለገውም ልብን መስጠት ብቻ ነው። ከሞትኩ በኋላ ወዴት ነው የሚሄደው? ምንድን ነው የምሆነው? ተብሎ በትክክል ይጠየቃል። ሰው የሆነ በእርግጥ መጠየቅ አለበት። እሺ ፈቃደኛ ነኝ የምትሉ ከኔ ጋር አብራችሁ ጸልዩ። ባላችሁበት አገርና ሁኔታ ውስጥ ይቀበላችኋል። እግዚአብሔር አለ፣ እሱም መንፈስ ነው። በሥጋ ዓይናችን ልናየው አንችልም፣ ምክንያቱም እርሱ ጣዖት አይደለም። የሚሰማ የሚያይ ሕያው አምላክ ነው። ንስሐችንን ይቀበለናል፣ የምናደርገውም በእምነት ነው። ስለዚህ በተከበረው አምላክ ፊት ስላለን አብረን የንስሐ ጸሎት እንጸልይ። እኔ የምለውን ደግማችሁ በሉት። እግዚአብሔር ሆይ ይህንን ትልቅ ዕድል ስለሰጠኸኝ አመሰግንሃለሁ። እንድሞት አትፈልግምና ኢየሱስ ክርስቶስ በመስቀል ላይ ለእኔ ሲል እንደሞተ እንደተቀበረና እንደተነሳ ደግሞም እንደሚመጣ አምናለሁ። ሕይወቴን ተቀበለኝ። በደሌንና መተላለፌን ይቅር በለኝ። ይቅር ስላልከኝም አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር የተመሰገነ ይሁን። ከኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። ደጋግማችሁ በኢየሱስ ክርስቶስ ስም ብላችሁ ጸልዩ። መጽሐፍ ቅዱስን ከዮሐንስ ወንጌል ጀመራችሁ አንብቡ። በአካባቢያችሁ ወደሚገኝ ቤተ ክርስቲያን ሄዳችሁም ኅብረት አድርጉ። እግዚአብሔር ይባርካችሁ። በደህና ሁኑ ነው።